ዘምት እንዴ ተውይ በኋላ እንደ ልቤ ለውራበት ያምሃል ነው ፕላስቲክ ልጅ ቺቱ ቁሽን ሆነ ቺቱ ንሽ ቁሽሽ ቸኩሊ ገፎ ተላድ ነው ሰጥቶ አረታው ያንዚማ ሰላም ሰላም በጣም ማልደኝ እንዴ ተነስተናል አንድ ሰዓት ላይ እንገናኛለን ተባብሏል ዎ ጀምረስ ወደ ቀጣዩ ልጣችሁ ቤት ነው ይላሱ መጣን አንድ ሰዓት ነው ደረስኩ ታዲያ አንድ ሰዓት ነው ደረስኩ ቢያንስ ምን ያርከኝ ብሎግ እየሰራሁ ነው የምር አሁን የዩቲዩብ አገባብ ነው ማለት ወሰን ያለኝ ነው ሄሎ ሄሎ ፍጥረት ሄሎ ሄሎ ፍጥረት ሰዓት ብለው በእናትሽ አንድ ሰዓት ብለው ያው ብሎግ እየተጣላን ነው ባክ ይላሱ ቆይ አንዴ እና ማለት ካል ብሎ ነው መሰል ምን ላይ ነው ካል ወይኔ ነገር ማሪ አዙሪ ይላል ሻይ እንዴ ሳረገ አፍንካን ታ ቀደም መንገድ ላይ ራሴን ቀርጻለሁ ይ ግራጁሮ ግራጁሪ ቀርጬ ነው የገባሁት በጣም በጊዜ ታየው እባካኩም እኔ ልስራ በቃ በእናትሽ ልጅ እና ጀመር ስልክሽ ካሜራው የተመታ ነው ስለዚህ አስቀምጪ በእናትሽ ምን ታቀለ አንቺ ምን እናቃለን ካሜራው እንደማይነፍ ቀጣ የመጣችሁ ወዲ ነው ለምን ነው ሳና ሰው የምታይሹ ሊብ ነው ለምን ታት ኮርስ ዳቡ በሻይ ሁሉ ምን ነው ሻይ ዳቡ በሻይ በለውስ እድለኛ ኮሽ ማልማላት አምባል ተስፋዬ አባታችን አባዬ ነው የሚነገረው ተስፋዬ ለምን ነው ዘምት እናንተ ተውኝ በኋላ እንደ ልቤ ለውራበት ያምሃል ነው ቀጣ የመጣው ይሄ ነው ይላል ይሄ ራቺን ይከተል መደረሻ የመጣው ግን እሱ አተ ምን እንደዚህ ያረፈርኩ ታናጃለ ባንተ ሳቢያ ነው እሺ ከሆነ ቆየ ነው ኢዲየት ምንድን ነው ሻንጣ ያስከው ላንድ ከነ ባንተ ሳቢያ ነው ከሆነ ቆየ ነው አትመቸን ምንድን ነው ሻንጣ ለምን ሻንጣ ያስከው ሲጀምር ቅራሳው ሻንጣውና ዙም አርገዋለሁ ሻንጣውን ዞር በል ሲራጭ መሬት ላይ አስቀምጠው ቺቱ ቁሽን ሆነ ቺቱ ንሽ ቁሽሽ ቸኩሊ ገፎ ተላድ ነው ሰብዲስ ዲጋ ደሞ ነጭ ቺቱ ተብ የዚህን ተብ አንተ ከንቱ ሰው ምን ነው በዚህ ሰዓት መጣው እኔኮ እኔ ጋር አረፈልኩ ማለት እኮ ወይ ችግር ገጥሞኛል ወይ ሞቻለሁ ማለት አንቺ እጢ እጢ ነሽ ቀደማን እስካላይ አንቺ ስለዚህ ጸጉርሽ ፋብሏል አቤ ድንገተኛ የውስጣዊ ዎ አላረገችም ነይ ጎኔ በፍጹም ሰንሰው ነው አውሽን ግን ማፋጅ ይያሉ ወረቀት አዲስ ስልክ ገዝቷል በዚህ አጋጣሚ አንተ ስለኔ ፌስቡክ አዲስ ስልክ ስልኩን በሉት አራከ እግዚአብሔር መጪ ከተላጥ ወይ ተፈቃለን ይደብረዋል ደብሯል ተናግራለሁ አንዴ ነው ማይደብረው ካናለ አንዴ ስታሳዝን ያትመና ታሳዝናለች አዚህ በኩል ነው በማሳጅ ያገለግላል አሁን ኢነርጂያችንን አንጨርስ ለፕሮግራም ቀረጻ ስለዚህ ረጋ ብለን ጸጥ ብለን ኢነርጂ ስናይዘር ክሬተር ነው ዲስትሮይድ በትራንስፎርመር ማንገር ጫና አደረጋለ አሳስኩም እው እና የውሬ ነው ምን አሰብ መሰላችሁ ዘፈኖቹ ምን አንዝጋና ሁላችንም እንትን በመስኮታችን ምናም ምን የምወደው እንካገኘው ፍቅሬን አጣብን እስቲ ደሳው ምንድነው ምርጫ በስቶ
ዳታ አጥንሽ ስማም ዝቃርበ ቀርበ ቀርበ ዮ በለልኝ ስለምን አላወራ ና ከዚህ ጀምሮ ይኸውልህ ይሄኛው ሲስታስ ጀምሮ ማለት ክሎዝ አፕ አረ ክሎዝ አፕ ወራ ዘይድ ባክስ ያ አረ ፍለፊቴ ፍለፊቴ አረ ወአላ ይሄ ነው ንፍቴ ታለው ይታያል ነው ሲስታስ ነው እና Subscribe ያደረገ high five. ቆይ ቆይ subscribe አርጓ አረክሽ አረክ high five.